ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ናችሁ? አለን አማን ነኝ ከማይክቴክ። ዛሬም ይዤላችሁ የመጣሁት ልክ እንደ ትናንትና ኤርድሮፕ ነው። እሱንም ክሌም ማድረግ አለብን። የትናንትና ኤርድሮፕ እንግዲህ ልኬላችኋለሁ ስክሪንሾት አይደል? እንደምታዩት አይረን ታይቴኒየም ኦልሬዲ ሊስትድ የሆነ ስለሆነ ከፍሎኝ እዚህ አካውንቴ ላይ ባላንስ ማሳየት ጀምሯል። ስለዚህ ኦልሬዲ ሊስትድ የነበረ ነገር ነው፣ ግን የተወሰነ ያክል ክሌም አድርገን እዚህ አካውንታችን ላይ ያስገብተናል። ከዚህ በኋላ ደግሞ ያው ኮንቨርት ማድረግ ስዋፕ ማድረግ ነገሮች የሚባሉትን ልናየው እንችላለን ሌላ ጊዜ። ለአሁኑ የመጣሁላችሁ ግን ሌላ ኤርድሮፕ አለ ሊስት ከመሆኑ በፊት ክሌም ማድረግ ያለብን ማለት ነው። ስለዚህ እሱን ከማሳየት በፊት ለዚህ ቻናል ማይክቴክ አዲስ ከሆናችሁ ቴሌግራም ላይ እንዲሁም ዩቲዩባችን ላይ በመግባት ሰብስክራይብ እያደረጋችሁ የተለያዩ ኦንላይን ስራዎችን ለመስራት በተለይ ኢትዮጵያ ውስጥ ሆናችሁ በአማርኛ ቲቶር እየሰጧችሁ ብዙ የኦንላይን ስራዎችን በመስራት ገንዘብ የምታገኙበት ቻናሎች ናቸው ይሄ። ስለዚህ እየገባችሁ ሰብስክራይብ ማድረግ ፎሎ ማድረጋችሁ አትርሱ። እንዲህ ካልኳችሁ ያው ቀጥታ ወደ ስራችን እንገባለን። የዛሬ ስራችን የሚሆነው ክሌም እናደርገው እዚህ ታች ልወረድና ላሳያችሁ። KOISWAP ቶከን ይባላል። KOISWAP ቶከን ሊተራሊ ምንም ነገር ሳላረግ ነው ማለት 3 ሜሴጆች ነው ድሮፕ ያደረኩት። በእነዛ 3 ሜሴጆች ብቻ 20 ሺውን KOISWAP ላከልኝ ማለት 3 ሜሴጆች ስላችሁ በጣም ቀላል ነገር ነው። ምንም ጆይን ያደረኩት ነገርም የለም። ስለዚህ እንዴት እንደሆነ እናያለን። ቪዲዮውን ግን ካሁን ጀምራችሁ ላይክ ማድረጋችሁ አትርሱ። ከዛ ቀጥታ ወደ ቴሌግራም እንገባና ቦት ላይ ነው የምንመጣው። ቦት ላይ እንመጣና KOISWAP ኤርድሮፕ የሚለው ውስጥ እንገባለን። ከዛ እንደምታዩት እዚህ ጋር ሰማያዊ ነገሮች አሉት የኔ ነገሮች ናቸው። ስታርት አልኩኝ፣ ሰሚት ሊተላልኩኝ። ከዛ በኋላ BP20 አድሬስን አስቀመጥኩኝ፣ 20 ሺህ ከፈለኝ። ዳትስ ኦል። ምንም ጆይን ያደረኩት ነገር የለም። ስለዚህ እንዴት ነው የሰራሁት የሚለው ነገር ላሳያችሁ። እዚህ ጋር እንግዲህ 20 ሺህ KOISWAP ይሰጣል። አንድ ሰው ሪፈር ስናደርግ ደግሞ 2000 ይሰጣል። የሚያልቀው ጃንዋሪ 29 ነው። ዛሬ ጃንዋሪ 18 ነው። ስለዚህ ኤግዛክትሊ ከ11 ቀን በኋላ ማለት ነው። ስለዚህ ቶሎ ብለን ክሌም ማድረግ አለብን። እዛ እዚህ ጋር ማድረግ ያለብን ነገሮች አሉ። ለምሳሌ ቴሌግራም ግሩፕ ጆይን አድርጉ፣ ቻናሉም ጆይን አድርጉ፣ ትዊተር ላይ ገብታችሁ 5 ሰው ኢቭን ታግ አድርጉ፣ ትዊተራችንን ፎሎ አድርጉ ይላል። እነሱ ነገሮች አላረኩም ነው። እዚህ ጋር ላሳያችሁ። ስታርት የምትለው በተን እንደ አዲስ ጀመርና ታች ስለሚጀምር ስታርት አልኩኝ። እንደዚህ ይመጣልኝ ሜሴጅ። ከዛ በኋላ እኔ ያልኩት ምንድነው ሰሚት ዲቴልስ ነው ያልኩት። ሰሚት ዲቴልስ እዚህ ጋር እንደምታዩት ሰሚት ዲቴልስ ማለት ስራውን ጨርሻለሁ ማለት ነው። ስለዚህ ስራውን ጨርሻለሁ። እዚህ ጋር ኦልሞስት ዳን BP20 አድሬሳችንን አስገባለች። BP20 አድሬስ የስማርት ቼን ማለት ነው። ይዤ መጣውና ኮፒ አደረኩ። አዘርዋይስ የዚህን ሰርች አድርጋችሁ ካገኛችሁት የሱንም ኮንትራክት አድሬሳችሁን አስገብታችሁ ዋሌት አድሬሱን ይዛችሁ ትመጣላችሁ። አንድ አይነት ነው የሚሆነው። ስለዚህ ስማርት ቼን ያለውን ታመጣላችሁ። ኮንግራቹሌሽን you have received 20,000 KOISWAP አለኝ። KOISWAP እንግዲህ እዚህ ጋር መጥቶ ገባ ማለት ነው። በእንደዚህ መሰረት 20 ሺው። ስለዚህ እንዴት ነው የከፈለ? ያው ምንም ስራ ሳልሰራ ነው። እዚህ ጋር ሰሚት ዲቴል ስላልኩት ነው። እዚህ ጋር ጆይን ኤርድሮፕ ብለው ይመጣል፣ ሊንኮቹ ይመጣሉ። እንደዚህ እንደምታዩት ጆይን ቴሌግራም ግሩፕ፣ ጆይን ቴሌግራም ቻናል እና ትዊተር ላይ ገብታችሁ ደግሞ 5 ሰው ታግ እያደረጋችሁ ትዊተራችንን ፎሎ አድርጉ ነው የሚለው። እነዚህ ነገሮች እኔ አላረኩም ሊተራሊ። አሁን እንደዚህ ብሎ መጥቶልኝም ለራሱ ሰሚት ዲቴል ብሎ ኦልሬዲ ጨርሰሃል ይለኛል። ኦልሞስት ዳን። ምክንያቱም ቼክ እያደረጉት አይደለም ማለት ነው እነዚህ ሰዎች። አሁን እነዚህ ኤርድሮፕ ክሬት ያደረጉት ካምፓኒ ቼክ እያደረጉት አይደለም። ጀስት አንዳንዱ ማንዳቶሪ ሊሆንባቸው ይችላል፣ ስሩ ቼክ አውት ሊሄዱ ይችላሉ። አንዳንዱ ደግሞ ዝም ብለው አላደለ ቼክ ሳይደረግ ጊቭአዌይ የሚሰጡ ሰዎች ይኖራሉ። ኤኒዌይስ ያው ስሩ ታይም ሜቢ አፌክት ካላደረገን ምንም ጆይን ሳታደርጉ ቀጥታ ስራውን ኮምፕሊት ማድረግ ትችላላችሁ ማለት ነው። አዘርዋይስ ደግሞ ጆይን የሚደረጉት ነገሮች ጆይን ብታደርጉ በጣም ሲምፕል ነው። ቴሌግራም ግሩፕ ላይ ገብቶ ገና ሰው የላችሁም ጆይን ማድረግ ትችላላችሁ። እኔም ጆይን አላደረኩም። ቴሌግራም ቻናል ላይም እንደዚሁ ጆይን እናደርጋለን። ትዊተር ላይ ሄደውም እንደዚሁ ፎሎ አድርገን 5 ሰው ታግ ማድረግ እንችላለን። ታግ የምናደርገው ኤኒ ፐርሰን ሊሆን ይችላል፣ የግዴታ ፍሬንድ አይደለም። ስለዚህ በኤሲሲ ስካናችሁን አምጥታችሁ አስቀምጡ ይላል። ትረስት ዋሌት ላይ እንሄድና ይሄንን ካላችሁ ከይን ካገኛችሁት አገኛችሁት። እንዴት እንደምታገኙት ደግሞ አሳያችኋለሁ። ካልሆነ ግን BP20 ማለት ስማርት ቼናችን ይሄን ማለት ነው። ይሄን ከፍታለን። ከዛ ሪሲቭ እናለን፣ ኮፒ እናደርጋለን። ኮንትራክት አድሬስ ከታች መተን እዚህ ጋር ፔስት እናደርጋለን። እንደዚህ ፔስት። ከዛ በኋላ ኮንግራቹሌሽን ምናምን ብሎ እንደዚህ 20 ሺህ KOISWAP ዊል ቼክ እናደርግና እንልክልሃለን። ዲስትሪቢዩት እናደርጋለን። በ48 ሰዓት ነው የሚለው።
ቼክ አላረጉትም እውነቱ ለመናገር ያው ቼክ አላረጉም ምክንያቱም ጆይን አላረኩም መጀመሪያው ምን ሁለተኛ ደግሞ 48 ሰዓት ሳይሆን ጧት 1 ሰዓት አካባቢ ነበር እንደምታዩት ጧት 1 ሰዓት ላይ ሞከርኩኝ 1 ሰዓት ከ46 ሲል ሜሴጅ መጣ ይሄ እኔ በሞከርኩት የዛኔ ነው 46 በቃ ተመላለስንበት የዛኔ ነው ስለዚህ አንድ ደቂቃ ኢቭን አልቆየውም ከዛ በኋላ ይሄን ኮምፕሊት ካረኩ በኋላ ባላንስ ውስጥ የገባው ግን ማታ ወደ 3 ሰዓት አካባቢ ባላንስ ውስጥ 20000 ኮይስዋፕ ሆኖ ገባ ማለት ነው which means 12 ሰዓት በሉት በግማሽ ቀን ውስጥ ያን ያህል ገባ እንደዚህ ማለት ነው ስለዚህ ይሄንን እንደዚህ በቀላሉ ክሌም እናደርጋለን ምንም ስራ አልሰራውበትም ጆይን የምናደርገው ነገሮች ጆይን ማድረግ እንችላለን በጣም ረጅም ስቴፕ አይደለም ኢቭን ቬሪፊኬሽን አይጠይቅም አንዳንዴ ትዊተር ሊንካችሁን አምጡ ወይ ቴሌግራም ዩዘር ኔማችሁን ኦር የሆነ ሊንክ አያይዙላችሁ ይችላል ጆይን ማድረጋችሁን ቼክ ስለሚያደርጉ በዛ መሰረት ማለት ነው እነዚህ ግን እንደዛም አልጠይቁም ስለዚህ which means ቼክ የሚያደርጉበት መንገድ የለም እንደ ፌቨር ሜቢ ጆይን አድርጉልን ይያሉ ሊሆን ይችላሉ ኤኒዌይስ ጆይን ታረጉም ይከፍላል ማለት ነው ስለዚህ በእንደዛ መልክ ክሌም አድርግ ትችላላችሁ እንግዲህ እቺ ሊንክዋን ደግሞ ወስደን እንትን ላይ መሄድ እንችላለን ኮፒ ልበለውና ዳፕስ ላይ እዚህ መተን ዳፕስ ላይ መግባት እንችላለን ዳፕስ ላይ ስንገባ እዚህ ላይ ፔስት ብናደርገው ሰርች እናደርገውና ከዛ እዚህ ጋር ኤርድሮፕ አለው ልክ እንደዚህ እንደምታዩት ከኢቴሪየም ወደ ስማርት ቼን እንቀይረውና ኤርድሮፖችን ክሌም ማድረግ ከፈለግን ማለት ነው እዚህ ጋር ወደ ታች እንወርድ 10 ቀን ይቀረዋል ያው ምክንያቱም ጃንዋሪ 29 ነው የሚያልቀው ዛሬ ጃንዋሪ 18 ነው 10 ቀን ነው የሚቀረው 10 ቀን ከምናምን ሰዓታቶች ይላል ጃንዋሪ 29 ኤግዛክትሊ ያልቃል አንድ ኮይስዋፕ 0 ከነጥብ በኋላ 406 0.00006 USDT ነው ስለዚህ ፕሪሴሎች አሉ ክሌም ማድረግ ይችላል እዚህ ጋር ባይ ማለት ይችላልላችሁ ክሌም የምትሏቺ ምንድናት 20000 ኮይስዋፕ ልክ ቴሌግራም ላይ ያገኘነው 20000 ኮይስዋፕ ይሰጠናል ክሌም ስናደርግ በስንት ነው ግን እዚህ ጋር የተወሰነ ይቆርጣል ወደ 60 ብር አካባቢ ክሌም ብንለው ስማርት ኮንትራክት ኮል ይወስደንና ከስማርት ቼናችን እንደምታዩት 59.69 ኦልሞስት 60 ብር 12 ፊ እና 46 ደግሞ BNP ማይነስ ያደርጋል ማለት ነው ስለዚህ አፕሩቭ ብሎ 20000 ማይነስ ያደርግልኛል ኦሬዲ እኔ ያለኝ BNPዎች ለሌላ ፍሪ ኤርድሮፖች እንደዚህ አይነት ብጠቀምበት ይችላል ኦሬዲ ይሄ በቴሌግራም ስላገኘሁት ማለት ነው ስለዚህ ክሌም ነው ብላችሁ በእንደዛ ክሌም ማድረግ ትችላላችሁ 20 ነው የሚሰጣችሁ ከዛ የBP20 አድሬሳችሁ እዛ ላይ ፔስት ያደረግነው ሪሲቭ ያደረግንበትን እዚህ ጋር አስቀምጣችሁ 30 እና 70% ክሌም ማድረግ ትችላላችሁ በዚህ ብቻ ማለት ነው የግዴታ ክሌም ነው ማለት የለባችሁም እዚህ ጋር አስቀምጣችሁ ሌላ ሰው ክሌም እንዲያደርግ ማድረግ ትችላላችሁ እንደዚህ አድርገን ሲምፕል ክሌም ማድረግ እንችላለን ሌላ ነገሩ ያው 0.006 USD ነው 20 ማለት በዚህ ስታባዙት ወደ $1 ከምናምን አካባቢ የሚመጣው ኤግዛክትሊ የሚሰጡን እንደዛ ነው ከዛ በኋላ ግን ማርኬቱ ሲጨምር ሪፈርስ እናደርግ ብዙ ነገሮች እናደርግ የተወሰነ እናገኝበታለን ማለት ነው ስለዚህ ኮይስዋፕ እንደዚህ አድርገን ክሌም ማድረግ እንችላለን በጣም ሲምፕል ነው እንግዲህ ሌላ ኤርድሮፖችም እንደዚሁ ይዤላችሁ እመጣለሁ ሲምፕል የሆኑት ማለት ነው ክሌም እናደርጋቸው ለአሁን የነበረውን በዚህ ጨርስና ቴሌግራማችን ዩቲዩባችንም እንደዚሁ ሰብስክራይብ ማድረጋችሁ ግን አትርሱ ያው ኖቲፊኬሽናችን ኦን በማድረግ በየጊዜው አፕሎድ ማድረጋችሁ ነገሮች ኤርድሮፕ ኦር ሊሚት ያላችሁ ስራዎች ስለሆኑ ቶሎ ብላችሁ ክሌም እንድታደርጉ ፕሊዝ ኖቲፊኬሽኑን ኦን አድርጉ ሰብስክራይብ ያላደረገ ሰው ካለ ደግሞ ሰብስክራይብ በማድረግ ቤተሰቡ እየሆናችሁ ቻናሉም ማሳደግ ይቻላል ከዛ ውጭ ለነገ ኦር ዛሬ ማታ ላይ እንግዲህ የሆነ ነገር ደግሞ ይዤ እመጣለሁ ብዬ አስባለሁ የሆነ መጠብቀው ነገር አለ እሱን አብረን እናያለን ዛሬ ነበረው በዚህ ጨርስና በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ ዘናዋሉ ቻው ባይ ባይ